እዚህ ጋር 7 ነው 6 የሆነ ድንጋይ ሆኑ ሰዎች አሉና ለምንድን ነው አረ ሄርሜላ ላይ የምቀልዱባት? አረ ባካችሁ እንዴ! አብርሃምና ሩታ ተጣልተው አሁን አብርሃምና ሄርሜላ ታረቁ እንዲባል ነው አስተሳሰባችሁ። እኔ አንድ ይሻላል ብዬ የማስበው ከዚህ ውስጥ ሁላ አቤልን ነበረ። ያው አቤልም ድንጋይ ሆኗል። ወይኔ በስተመጨረሻም እንደተፈጠረ ነግራችኋለሁ። አልነገርኳችሁም? በስተመጨረሻም እንግዲህ አብርሃም ቸኩላለሁ ምናምን ብሎ ሄዶባታልና በጣም ነው የሚደብረው። እኔ ግን ዛሬ ግርም ያለኝን ነገር ቅጭቅጩን አድርጌ ነግራችኋለሁና በጣም የሚደብር ነገር ነው የተፈጠረው። ለምንድነው ብትሉኝ ያው አብርሃም ምንድነው እሷ እንዳይደብራት 100,000 ስለገባችና በቃ ልደቷም ስለሆነ ስላለፈ ነው ያከበሩትና ሄርሜላ በጣም ደስተኛ ሆና በቃ ሩታም ትላንትና አጋጣሚ ነው አልፈለገውም ታረቁ ምናምን ስትል ያው እሺ ያላት መስሯት ምናምን በደስታ ዘላ ፈንጥዛ ምናምን አብርሃም ልብስ ልቀይር ብሎ ሄደ እና አብርሃም እባክ ሰው ላይ አቀልድ። እኔ የአብርሃም ጥፋት አይመስለኝም። ለምን እነሱ ከቤቱ ጠርተውት ጎትተው ጠርተውት ና ምናምን ብለውት ሄርሜላ ምናምንና ሄርሜላን እናንተ የምታስደስቱት በዚህ ነው? እናንተ ማስደሰት አትችሉም? ከአብርሃም ሌላ ወንድ የለም እንዴ? ይሄን ሁሉ ወንድ እናንተ ነው ወንድ አይደላችሁም? ለነገሩ ይሄን ሁሉ ወንድ ተሰብስቦ አብርሃም ነው የህይወቷን ደስታ የሚያስደስታት። ጭራሽ ያስከፋችኋል ልጅቷን። ያ ደግሞ ቡኒ ተቀባለ እዛ ጋር ማን እንደሆነ ስሙን ላላውቀውምና መጨረሻ ላይ ፍቅር በግድ ነው እንዴ ምናምን እያለ ነበርና ሄርሜላ አዘነች እዛ ሰዓት። እባካችሁ እኔ የሩታ ደጋፊ ብሆን ሄርሜላን እንደዚህ እንትን አትበሏት ማለት በሰው ህይወት ውስጥ በሰው በቃ በሴት ህይወት ላይ አቀልዱ። በቃ እናንተ አትጮቱበት። በቃ አብርሃምን ሁሉ ጊዜ ከእለት እለት አገኘዋለሁ እያለች እሷ በተስፋ ተሞልታ ማለት ነው ሁሉ ጊዜ እንትን ስታስብ እናንተ ደግሞ አብርሃምን እንደተታረቀ መስሏችሁ መጀመሪያ ሁሉ አይነግራትም እንዴ? የመጣው ዛሬ እነሱ ጠርተውኝ ነው እና አንቺ መርጭሽ አይደለም ምናምን ብለው ያስረዷትም። በጣም የሚጀብር ነገር ነው የተፈጠረው። እስቲ ቪዲዮውን እንይና ሀሳብ አስተታችንን እንሰጥበታለን። ሰብስክራይብ እና ላይክ ማድረግ እንዳትረሱ። እንቀጥል። ሀሳብን ቀይረ ከአበባ ይዘህ ስለመጣ በጣም ደስ ብሎኛል። ማርያምን እነሱ ያሰባሰብካቸው አንተ ነው ወይስ እነሱ የጠሩት? አብሮ አያችሁ፣ ይሄ ምንም ጤነኛም አይደለም። እውነት ለመናገር ጤነኛም አይደለም። አብርሃምም ያው ቢያንስ እንኳን ለደስታ ለአንድ ቀን እንኳን አትሆንም። ለአንድ ቀን ለደስታ ከፍቅር ጋር ታላሉ ብለህ ነው እንደዚህ የምትተረጋት? ይደብራል አብርሃም። እውነት ለመናገር እነሱ ቃል አስገብተው መተህ ይሄን አበባ ሰጥተሃት በግድ እኮ ነው ሁሉንም ነገር እና ሄርሜላ ማርያም በጣም ሀሳብህን ለውጠ ስለመጣ በጣም ደስ ብሎኛል ምናምን ብላ እየፈነጠዘች ደስ ብሏት ስንት ነገር አድርጋ፣ አንተ ግን እዚህ በቃ እኔ አብርሃም እባክህ በቃ አታስደስታት፣ ብዙ አታስደስታት። ሄርሜላ በጣም ታሳዝን ሴት ናትና በጣም ነው የሚደብረው እንደዚህ ማድረግህ እና ለወደፊት እኔ አብርሃም ምንድነው ምለው በቃ ከነሱ ህይወት ውጣ። በቃ እውነቱን ልንገርህ፣ ማንም ቢጠራህ አትምጣ። እኔ አውቆም ነው የሚመስለኝ እንዴ ለምን በቃ ትደዋወላችሁ። እነዚህ ደግሞ እኔ ድንጋይ ነው የምላቸው እንጂ የፍቅር ጀማ የምን ጀማ እያሉ በልጅቷ ህይወት ላይ ይቀልዳሉና ብቻ ግን ታሳዝናለች ሄርሜላ። እስቲ እናንተ የተሰማችሁትን ኮሜንት ላይ አስቀምጡልኝ። እስቲ በቀጣይ ቪዲዮ እንገናኛለን። ወዳችኋለሁ፣ ከብራችኋለሁ። ቻው